ጎዳናው ይገርማል፣ ይገርማል መንገዱ፣ እግረኛው ይገርማል። ሸራ ጫማ በአይነት በነጫጭ ካልሲ በሲኪኒ ሱሪ ከመምህሩ ጋር አይስክሬም ሚልስ የሃይስኩል ተማሪ ጸባይኛ ወጣት ጃምቦ ተከልክሎ በምርቃና ሆኖ ሐሳብ የሚፈትል አንዲት ሙደኛ እናት በእድሜ ከልጆቼ አንሳለሁ የምትል ይዛውን የሚገምጥ ጭማቂ የሚመጥ አራዳ አባወራ በሚስቱ ትከሻ በልጆቹ መላስ ቅምጥ የሚጣራ አንድ ፍሬ ሴቶች በተገዛ ቅንድብ በተገዛ ጸጉር በተገዛ ጥፍር በውሰት ወዘና የተብለጨለጩ ማኪያቶውን ከበው ለውስኪ የሚንጫጩ ጂናም ጅንሳም ወንዶች በሴቶች ጫጫታ የሚቁለጨለጩ ይገርማል ጎዳናው፣ ይገርማል መንገዱ። ድንቡሽቡሽ ሕፃናት በቶም ኤንድ ጄሪ ሱስ ቀልባቸው የከሳ በአይፎኑ አጮልቆ የአንጀሊናን ከንፈር የሚስም ጎረምሳ ቀውጢ ዲያስፖራ የሎቲው የቁምጣው የቲሸርቱ ጥለት የተዝረፈረፈው አማርኛን ሲሸሽ ወሳፕ የጠለፈው ነቄ ብላቴና ከዮፍታሔ ቀዬ ከአዲስ ዓለማየሁ ከመዝገቡ መንደር የአዲስ አበባ ጥሪ በቁምጥ ያባረረው ከቀን የተጣልቱ ከግዕዝ ተኳርፎ ሎተሪ የሚያዞር ጸዴ ብላቴና ከባለ ሀገር ዘመን ከጨለማ ዘመን ወደ ብርሃን ጥግ ተሸጋገርኩ ብሎ በሸንኮራ ምርኩዝ ከተማ የሚያካልል መቆሚያውን ጥሎ ነፍሱ እየሰለለች በከተሚነት ወግ ባራድነት ልምሻ ሲያዘግም የሚውል ሊስትሮን ጭኖ በታቦት ትከሻ ፎቆቹ በመስታወት ቁመት በቆርቆሮ ገጾች በአልሙኒየም ጥራት የተብረቀረቁ የጌቶቻቸውን ዕድሜ የሚያሳብቁ ሁሉም ጥግ ናቸው ለወደቀ ወገን ይራራልባቸው። ሁሉም ከዘለለ ጥልፊያ ከሰርክ ውጣ ውረድ በተረፈች አንጀት ለወደቀ ወገን ምርኩዝ ማበጃጀት ሁሉም ይችላሉ፣ ስለ እግዚአብሔር ላለ ይመጸውታሉ። እኔ እቆጥራለሁ የእድሜ ክቡር ጀግና በጎዳና ጽልመት ሲዋጥ አስተውላለሁ። ጡረታ መንገድ ዳር ሲከፈላ ያለው ቆጥራለሁ አዛውንት በየአቀበቱ በየቁልቁለቱ ማረፊያ ፍለጋ የሚንከራተቱ ቆጥራለሁ አዛውንት ከልጆቻቸው ፊት የልመና መዝገብ የገለጡ አሮጊት ቆጥራለሁ በየመንገዱ ዳር እርጅና ሙሽራው ለምጽዋት ሲዳር ቆጥራለሁ በየሸንተረሩ በየተፋሰሱ አቀርቅሮ ሲያዘግም እርጅና ሞገሱ ቆጥራለሁ በየአደባባዩ የሽማግሌ አይኖች የልጅ ፊት እያዩ ቆጥራለሁ በየሰርጣ ስርጡ በልመና ጉልበት ከሞት ሲፋጠጡ የእርጅና መዳፎች እሾህ ሲጨብጡ ቆጥሬ በለማኝ አዛውንት ብዛት ተሳክሬ የማሰንበቻ ስንቅ ከኪሴ ቆጥሬ ያጽድቆቴን ዋጋ በሳንቲም መንዝሬ ባዛውንት ምርቃት ከሀገር ከቀዬው ትርፌን ሳመሳስል በጎዳናው ቀለም ጻድቅ መልኬን ስስል ጎልቶ የሚታየኝ ግን የሚያሳፍር ምስል በቀላል ጥያቄ የነተበ ምስል ጥያቄ የዲጄ ኳኳታ የደናሽ ጋጋታ የድራፍት እርካታ ያረቂ ድንፋታ ባጣበበው መንገድ እንደምን ይቻላል ለአያት ሳንቲም ሰጥቶ በርካታ መራመድ ለወጣት ሹክሹክታ ለገደል ዝምታ ላስመሳይ ጫጫታ ላድርባይ እሪታ በተዘራ መንገድ እውነት ቀላል ነው ወይ ለአያት ሳንቲም ሰጥቶ በርካታ መራመድ ለቡቲክ ሰልፈኛ ለካፌ ድምተኛ ለውስኪ ጭሰኛ ለበርገር ምርኮኛ በተዘራ መንገድ እንደምን ይቻላል ለአያት ሳንቲም ሰጥቶ በርካታ መራመድ አያትነት ማለት በደማቅ አሻራ የሸመኑት ጥለት ለተራኪ ዕድሜ የተሰጠ አንደበት በአባት በእናት ጽናት በማይደክም ጉልበት በልጅ ልጅ መነጽር የማያረጅ ውበት በልጅ ልጆች ጥበብ የሚታደስ ዕውቀት የሚታደስ እውነት አያት ሆኖ ማለት ድርብ
ድርብ አባትነት፣ ድርብ እናትነት። በተለይ እዚህማ በዚህች አይነት ሀገር ጎጆዋን ላቆመች በተጋድሎ ካስማ በአርበኝነት ማገር በዚህች አይነት ሀገር ጥያቄና መልሷን ባዘን በቅዳሴ በምትሰራ መንደር በዱዓ በጸሎት በብናኔ ምርኩዝ በከረመች ሰፈር የአያትነት ዋጋው በልኩ ቢሰፈር ለሳንቲም ምርቃት ባልተሻማን ነበር። ታሪክ በመዳፉ ስላደላደለው ሁሉም ኢትዮጵያዊ ንጉሥ አያት አለው። የልጅ ልጆች ስባት ባያመነምነው የአያቶቻችን መልክ ሁሌም አንድ አይነት ነው እላለሁ። የልጆች ምጽዋት፣ የአያቶች ልመና፣ የአባቶች ግርግር በሞላው ጎዳና መንገዱ አይልቅም፣ ጎዳናው አያልቅም። ይሰፋል፣ ይረዝማል፣ ይሄዳል፣ ይጓዛል። እግረኛው ሞኝ ነው፣ ሳንቲሙን ዘርዝሮ ከወደቁ አዛውንት ምርቃት ይገዛል። መንገዱ ያስፈራል፣ መንገዱ ይጨንቃል። ልጆች ሳቅ ሲያንቃቸው አያትን ባይጨንቃል። መንገዱ ያሰጋል፣ መንገዱ ያረጃል። ከዘናጭ ልጆች ጎን ርዛት ያዘለ አያት ይወለዳል። ሰጪ ካለቀሰ ተበዳሪ ስቆ፣ ጌታ ከለመነ አማኙ እግር ወድቆ፣ ልዑል ከዘመረ ንጉሡ ተዋርዶ፣ ገጹ ተመሳቅሎ ሽፋኑ ካማረ፣ ወለሉ ተንቆ ምንጣፍ ከከበረ፣ በአገረኛው ስሌት ማን ያስከበረ? እላለሁ በየጎዳናው ገጽ ጥያቄ አነሳለሁ፣ ጥያቄ ጥላለሁ። እርጅና ለማምሻው ጎዳናን ካመነ፣ አያት ከልጅ ልጁ ሳንቲም ከለመነ፣ በአገረኛ ስሌት ማን ነው ያልመከረ? በግዚዮታ ዘመን በምህላ ዘመን መንገድ ዳር ወድቆ ትራፊ መለመን፣ በጥሞና ዘመን የሚያስቡት ማጣት፣ በማውረሻ ዘመን የሚሰጡት ማጣት፣ በማልበሻ ዘመን በርዛት መቀጣት፣ በለጋሽነት ወቅት በማጉረሻ ዘመን በጥማት መገረፍ በረሃብ መመንመን በሆነ እጣችን ይጠየቅ ትርጉሙ የልጅነታችን፣ ይፈተሽ መንገዱ የልጅ ልጆቻችን። ግዴለም እንመን በሰውኛ ስሌት ውጤቱ ሲሰራ ትውልድ ያደህያል የአያቶች ኪሳራ። በልጅ ልጆች ዓለም እንደ ጉድ ቢደለቅ ቢዘመር ቢዘፈን አባት ይወራጫል በአያቶች መታፈን። አባት ወይ ለልጆች ርዮት ትላንቱን የረሳ ተስፋ ሲደራረት እድሜ ነው ይልሃል የአያቶቹ ቅዠት። ከልጅህ አንደበት ቋንቋ እንደ ዶፍ ቢዘንብ ትርጉም ቢንፎለፎል ሺህ ቃላት ቢጎርፍም የልጅ ልጅ አንባቢ ግማሽ ገጽ አይጽፍም። ከልጆች ባህር አሳ የሚያጠግቡ ለአሳ የሚስማሙ እጽዋት ተክሎች እንደ ጉድ ቢራቡ እንደ ጉድ ቢያብቡ ገበታ አይሞላም ተቀዷል መረቡ። ግዴለም እንመን የስኬት ክብደቱ የምቾት አይነቱ የነገ ውበቱ ባሻው ቋት ቢለካ ከምንም ቢሰፈር ባሻው ቃት ቢነገር ጀግና ልጅ አትወልድም አያቶቿን ገላ የምትሸልል አገር። ከፎቆቹ ጥላ ከአስፓልቱ ገላ ሲታተም ድምቀቴ በመስታወት አጀብ ሲጠገን ጉልበቴ ይኸው አነበብኩት አያቶቼ ፊት ላይ ተጽፏል ሽንፈቴ። በመኪና ብዛት በመስታወት አይነት ሲለካ ፍጥነቴ በግንብ አጥር መዓት በፎቆች ጋጋታ ሲለካ ስኬቴ ይኸው ይታየኛል አያቴ ገጽ ላይ ተስሏል ውድቀቴ ተስሏል ሽንፈቴ።